Selam, እንዴት ናችሁ? ትዳርን ፍሪጅ ውስጥ የሚከቱ ነገሮች ምንድን ናቸው? የዛሬው ርዕሴ ነው። አብራችሁን ነው። ፍቅር ይበልጣል። ዛሬ የምናወራው እንደነገርኳችሁ ትዳሩን ፍሪጅ ውስጥ የሚከቱ ነገሮች። ፍሪጅ ታውቃላችሁ፣ ጥሩ ነገር ነው ማለት ነገሮች ያቀዘቅዛል፣ ቶሎ የሚበላሹ ነገሮችን ያቀዘቅዝና ለብዙ ጊዜ ያቆያል። ዛሬ ግን ትዳርን ፍሪጅ ውስጥ የሚከቱ ስል ትዳርን በቃ ቅዝቅዝ የሚያደርጉ የሞቀን ትዳር የሚያቀዘቅዙ ነገሮች ምንድን ናቸው የሚለውን ነው የምንመለከተው ማለት ነው። የተለያዩ ነገሮች ትዳርን ሊያቀዘቅዙ የነበረውን ስሜት በቃ ምንም የቀዘቀዘ ምግብ በልታችሁ ታውቃላችሁ? ወይ ቶንሲል ያሳምማል፣ ወይ ጣዕሙ ይሄ ጨው ማይልም ወይም የበዛበት የሚያነሰ ማይልም በቃ ውሃ ውሃ ነው የሚለው እና ትዳር ውሃ ውሃ እንዲል የሚያደርጉ ነገሮችን ነው የምንመለከተው። ታውቃላችሁ መሰረታዊ ነገር ፍቅር ቢሆንም ለፍቅር ግንኙነት ብዙዎቻችን እንደምናስበው ግን ፍቅር ካለ በቂ ነው አይሰራም። ስለዚህ ፍቅር ካለ በቂ አይደለም። ፍቅር በራሱ መሰረታዊ ነገር ነው ማለት አሁን ለምሳሌ ቤት ለመስራት መሰረት ግድ ነው አይደል? ያለ መሰረት ቤት አይቆምም። ግን መሰረት ብቻ ቤት ይሆና? አሁን መሰረት በቃ አዲስ ቤት ሰርቼ መሰረት ብቻ ጥዬ ሶፋ እና ፍሪጅ የሚያስገባ ሰው በጣም ነው የሚያስቀው ማለት መሰረት ብቻ እንትን ብሎ ግርግዳ ሳይኖረው ጣሪያ ሳይኖረው ምንድነው ማለት ያማል እንዴ ነው የሚባለው? አስባችሁታል? በቃ አዲስ ቤት ስለገነባው ማለት ስለሰርቼ ስለጨረስኩ ባካችሁ ከቤተሰቦቻችሁ ጋር ኑልኝና ድግስ ምናምን አዘጋጅቻለሁ አይነት ደብዳቤ ልኮ እናንተ ዋው ገሌ እኮ በቃ ቤት ሰራ ምናምን ብላችሁ ኤክስፔክት የምታደርጉት በጣም የተጠናቀቀ ቤት ጠብቃችሁ ልክ ስትሄዱ እንትኑ ብቻ መሰረቱ የቆመ ቤት ውስጥ ሶፋ ምናምን ፏ ተብሎ ቢጠበቅ ሰውየው ጤናማ መሆኑን ነው የምትጠራጠሩ። ትዳር ላይም እንደዛ ነው። ፍቅር በቃ መሰረት ብቻ ነው የሚሆነው። ግርግዳና ጣሪያ ውስጥ የት አለ? ስለዚህ ግርግዳና ጣሪያ ብዙ ግርግዳና ጣሪያዎች አሉ ለፍቅር ለምሳሌ ለትዳር ለምሳሌ ማስተዋል ጥበብ የሚባል ነገር አለ። ቤት በጥበብ ይሰራል። በማስተዋልና ጥበብን ማለት እንዴት ትዳርን መምራት እንደምችል ካላወቅ ሚስትን የፈለገው ብታፈቅራት ባልሽን የፈለገው ብታፈቅሪ እንኳን ትዳርሽ አይዘልቅም። ብዙዎች እየተፋቀሩ ተለያይቷል። ወይኔ ረሱን ረሳሁት በእናታችሁ ካገኘሁ ትነግራችኋለሁ። አዲስ እንትና ስካርሌት ጆንሰን የምትባል በጣም ምርጥ አክትረስ አለች። ምናልባት ሉሲ የሚል ፊልም አይታችሁ ከሆነ በእሷ ታውቁታላችሁ። ብዙ ፊልም ሰርታለች፣ ግን ብዙዎች ኢትዮጵያውያን ሉሲን ስላዩት ነው። ስካርሌት የሰራችው ፊልም ላይ በጣም ይገርማችኋል። በቃ ስቶሪውን እኔ በጣም ነው የደነቀኝ። ቤት በቃ በፍቅር ብቻ አይጸናም። ዩኖ ብዙ ነገሮች ከሌሉ እንዴት መምራት እንዳለባችሁ መግባባት ከሌለ ጥበብ ከሌለ ማስተዋሉ ከሌለ መፍረሱ አይቀርም እና ዛሬ ምንድን ናቸው የሚያቀዘቅዙት ነገር የሚሉትን እንመለከታለን። መጀመሪያው እንክብካቤ ማቆም። በጄ ገብቷለች በጄ ገብቷል ብሎ እንክብካቤ ማቆም። በፊት በቃ እኔ በጣም ከዚህ በፊትም ብያለሁ ቦርሳ ይዞ በቃ አሁን ለሴት ቦርሳ አይከብዳትም፣ ግን በቃ ፍቅሩን ለማሳየት ቦርሳ ይዞ የሚከተላት ሰውዬ ወይም በፊት በቃ ቤት ሲመጣ ወይም ቤቱ ስትሄድ በቃ ፏ አርጋ በቃ የምትንከባከበው ገና ሳይወርቅ እንዲህ እንኳ ካለ እኔን የምትለው ልጅ አሁን እንደው ድፍት ባረገው ሁላ መባባል ይጀምራሉ። እና ምንድነው ብዙ ጊዜ ያስተዋልኩት በቃ ማለት ለምንድነው ግን ሚስትን በፊት የነበራችሁ እንትን ቀዝቅዟል እና ለምንድነው እንደዚህ ትሪት የምታደርጋት ምናምን ስላቸው አንዳንድ ባለትዳር ጓደኞች ምንድነው ኦልሬዲ ተጋብተናል እንደ አዲስ ፍቅረኛ መሆን ምን ያደርጋል ምናምን ይሉኛል። ኦፍኮርስ እንደ አዲስ ፍቅረኛ ላትሆኑ ችላላችሁ። ይሄ ግልጽ ነው ማለት በጊዜ ሂደት ይበልጥ ስትቀራረቡ ያ ነገር ሊጠፋ ይችላል። ግን ስቲል ይሄ ኢሞሽናል ኢንቲሜሲ ቁርኝቱ መነካካቱ መንከባከቡ ለምን ይቆማል? ያቺ ሴት እኮ የልጆች እናት ናት። ያቺ ሴት እኮ አካል ናት። ያቺ ሴት እኮ ገላን የምታሳየው ለሷ ብቻ ነው እንጂ በፊት እናትን አጥርቃንን ያያች ከፍ ካልክ በኋላ ደግሞ ሚስት እንግዲህ እኔ እንደዛ ብዬ ነው የማስበውና እንደዚህ ትልቅ ቦታ የሚሰጣትን ሴት ቦታ ማሰጣት ከሆነ አገባዋት ብለ በጃ ያዙት ወርቅ ከመዳብ እኩል ነው እንደሚሉት እንደዛ የሚሆንበት ከሆነ ትዳር ፍሪጅ ውስጥ ከተትከው። ደግሞ ታውቃላችሁ ሴት የማትደሰትበት ቤት ዊዊ ወና በሉት እና በጣም ባዶ እንደሆነ ነው ማለት የፈለገው እቃው ቢሞላ ገንዘብ ቢሞላ
ደስታ ከሌለ በጣም ከባድ ነው። ማሰብ ያለብን ነገር ደግሞ ብዙዎቻችን የምንስተው ሚስትን አላስደሰትክም ማለት ለሚስትን ክብካቤ ያቆምክ ማለት ሚስት ደስተኛ አትሆን። ሚስት ደስተኛ ካልሆነች አንተ መልሰ ደስተኛ አትሆን። ልጆች ደስተኛ ይሁን። ልጆች ደስተኛ ለመሆናቸው ቤተሰብ አጠቃላይ ደስተኛ ይሁን ማለት ነው። ቤተሰብ ደስተኛ ካልሆነ ቤተሰብ የሚመሰርተው ማህበረሰብ ነው። ደስተኛ ያልሆነ ማህበረሰብ ይፈጠራል። ማህበረሰብ አገር። አያችሁ በጣም ሰፊ ነው። ትንሽ የምትመስሏ ነገር እያደገች እያደገች አገርን ሁሉ የአገር ስትራክቸሩን ሲስተሙን ልታበላሽ የምትችላት። ስለዚህ አገባን ብላችሁ መነካካት ያቆማችሁ፣ መሳሳሙን ያቆማችሁ፣ የፍቅር መገላለጽ ያቆማችሁ፣ ሴቶች ወንዶቻችሁን ማክበር ያቆማችሁ፣ ወንዶች ሚስቶቻችሁን ማክበር መንከባከብ ያቆማችሁ፣ ቆም ብላችሁ አስቡና ትዳራችሁ አደጋ ላይ ነው። ምናልባት ሚስት ለሚስት የነበረ ስሜት ቢቀዘቅዝ እንኳ እንደው ስለ ልጆች ብለ ሚስት ልትወዳት ግድ ነው። ደግሞ ሌላ ምን አማራጭ አለ? እኔ በጣም የሚገርመኝ ስትጋቡ እኮ መጀመሪያ በክፉም በደጉም በማግኘትም በማጣትም ላትከጂ ላልከዳሽ ተባብሎ ነው የሚገባው። እንደውም እኮ እኛ ስንተርት ራሱ ቃል ከሚጠፋ የወለዱት ይጥፋ ኢቭን ልጅ እንኳ ቢጠፋ ይሻላል ቃል ከሚጠፋ ብለን ያደግ ነው። አሁን ላይ ለምንድን ነው ቃልን የምናቃልለው? ማለት እንደዛ ፕሮሚስ የገባላት በቃ አልተውህም የተባባላችሁ ሰዎች ለምንድን ነው ማለት በክፉም በደጉ ምናምን ተባብላችሁ ግን ኦልሬዲ አንድ ቤት እየኖራችሁ ብዙዎቻችሁ ተታተዋችኋል። እንደው ወረቀቱ አልተቀደደም እንጂ ልባችሁ ወጥቷል። እና ይሄ ነገር መጥፎ ነው። በእጄ ገብታለሽ ብሎ በእጄ ገብቷል ብሎ እንክብካቤ ማቆም ትዳርን ፍሪጅ ውስጥ እንደመክተት። ሁለተኛው ትዳርን ፍሪጅ ውስጥ የሚከት ነገር ምንድነው? ጭምብል ነው። ምን አይነት ጭምብል ስላችሁ መጀመሪያ ብዙዎች ከዚህ ቀደም ብያለሁ የማስመሰል ጭምብል ሌላ መልክ ይዘን ነው ትዳር ውስጥ የምንገባው። ሴቷም ያልሆነችውን ሆና ወንዱም ያልሆነውን ሆኖ ከዛ በኋላ አብሮ መኖር ሲጀመር እውነተኛ ቀለም ሲመጣ እንዴ አንተ እንዴ ሰይጣን ነህ እንዴ እኔ እኮ ሰው መስላኝ ነበር መባባል ይጀምራሉ። እሱም እንዴ እንዴ ያገባሁት ሰው እኮ አይደለም ሚጥሚጣ ይኸው ታቃጥለኛለች። ያው ሚስት እንደውም ሚጥሚጣ ስትልስ ትኖራለ ብሎ አይደለ የተረጎሙት? በቃ እኔ እኮ በገዛ እጄ እኮ ስንት ኪሎ ሚጥሚጣ ገዝቼ እኮ ሁሌ እንደ መብላት ነው የሚቆጠረው እኮ ይቺ እኮ ሴት አይደለችም ይላል። እሷም ደግሞ ኧረ በስመ አብ ያ የነበረው ባህሪ ሌላ እኮ ነው፣ በቃ ሌላ ፊት ነው፣ ደብል ፌስ ነበር ለካ፣ አሁንማ እኮ በቃ አወቅኩት እና አቃጥሎ ሊደፋኝ ነው ትላለች። እና ይሄ ጭምብል የምንለብሰውን ነገር እባካችሁ እባካችሁ ማክሳችንን እናውልቅ። ማለት ማስኩን ይውለቅ፣ በጣም ነው የሚያስጠላው። ከዚህ በፊት ብያለሁ፣ እውነተኛ ሰው ማግኘት ከፈለግሽ እውነተኛ ማንነትሽን ይዘሽ ቅረቢ። አልወደድም ብለሽ ፈርተሽ ሊሆን ይችላል፣ ግን ትረስት ሚ ድስት ግጣሙን አያጣም ይባላል። በዛሬ ተረት በተረት አረኩት። በስማ ነገር በምሳሌ ይገባል ስለሚባል ነው። እና ደስ ግጣሙን አያጣም። የፈለገው ብትሆኝ አንቺን የሚወድሽ ሰው አታጭ። የፈለገው ብትሆን አንተን የሚመስል የአንተ ቋንቋ የሚገባው ሴት የሚገባት ሴት አታጣም። ስለዚህ ምን ማስመሰል ተፈለገ? አስመስለ ገብተ በኋላ እውነተኛው መልክ ሲታወቅ ትዳርን ከምታበላሽ ልጆችን ብዙ ላልተፈለገ የስነ ልቦና ቀውስ ከምታጋልጥ እና ብዙ አደጋ ከምታደርስ እባክን ጭንብልን መጀመሪያ ከማግባት በፊት አውልቀ ግባ። ያለበለዚያ ጭንብል ተጠልቆ ማስካችንን አድርገን ከገባን በኋላ ትዳር አመታት ስናስቆጥር ያው ጭንብሉ መውለቁ አይቀርም፣ ማስኩ ሲገለጥ ሌላ ስንሆን በቃ አገር እያዘልኝ እማይሆን ነገር ውስጥ እንገባለን። ትዳሩን ፍሪጅ ውስጥ ብቻ ሳይሆን እንደውም ሬሳ ባይዘው የሬሳ የራሱ ፍሪጅ አለው ታውቃላችሁ። ይሄ ምግብ የምናስቀምጥበት አይነት ሳይሆን ሆስፒታል ውስጥ አለ ቀዝቃዛ ክፍል ፍሪጅ ሪፍሪጅሬተር ማለት ነው። እና የሚያቀዘቅዝ ምክንያቱም ከእንትን ካላለ ሊፈርስ ይችላል። እና እንደዛ ነው በድን የሆነ ትዳር ነው የሚሆን በቃ ልክ እንደ በድን ፍሪጅ ነው የሚሆንበት ማለት ነው። እና ፍሪጅ ውስጥ ከገባ በኋላ ደግሞ መጨረሻ በድን ምንድን ነው ይቀበራል አይደለ? እስከ መጨረሻው ፍሪጅ ውስጥ እኮ አይሆንም። ሶ ትዳርም ከመቀበሩ በፊት ወደ ፍቺ ከመጠቃለሉ በፊት እነኚህን ነገሮች ልብ ልትሉ ይገባል፣ ትዳራችሁ እንዳይቀዘቅዝ ከፈለጋችሁ። ሶስተኛው ያልተነገረ እውነት ነው። ያው ብዙ ጊዜ ስንሰማ ውሸት ውሸት ነው ትዳርን የሚያፈርሰው ምናምን እንላለን አይደለ?
Of course ትዳርን ያፈርሳል ግን ያልተነገረ በጣም ወሳኝ እውነትም ትዳርን ያፈርሳል ለምሳሌ በፊት ልጆች ከነበሩሽ በፊት ልጆች ኖሮ ወይም ትዳር ኖሮ ለሚስትህ ሳትነግር ከገባ በኋላ ሲታወቅ ምንድነው የሚሆነው የበፊት ታሪክ ነው ብትነግራ ምናልባት ልትረዳን ይችላልሽ ላትረዳት ይችላልሽ of course ግን ከአግብተህ ከመታወቁ ይልቅ ሳታገባ ቢታወቅ ጥሩ ነው አግብተህ ከታወቀ አደጋ ውስጥ ነው የምትሆነው ትዳር ነው ቅዝቃዜ ውስጥ የሚወድቀው ማለት ነው እና እኔ እንደውም አንድ ማቀው ታሪክ የጓደኛዬ ሰፈር ነው ሰዎቹ 20 ምናምን አመት በትዳር ቆይቷልና ለካ ሴትዮዋ ልጅ ነበራት ትልቅ ልጅ ማለት ነው ለባሏ ሳትነግር ከባሏ በፊት ክፍለ ሀገር ያለች የወለደችውና አልነገረችውም እና ባልየው ደግሞ የሚያቀው ያን ልጅ ያቀዋል የሴት የሚስቱን ልጅ ያቀዋል ግን የሚመስለ ያክስቷ ልጅ ብቻ ዘመድ ነው ዘመድ እንደሆነ ነበር የነገረችውና በኋላ ሆነ አጋጣሚ ለክሶ ላይ ያ ማለት የሆነ ሰው ሞቶ ብቻ ያ ልጅ እናቴ ነው ብቻ እናቱ እንደሆነች የሚያሳውቅ ቃል እንትን ላጥ ብሎ ተናገረ ባል ደግሞ ነበር ጉዳለ ለካ ያ ዘመዴ ነው ብላ ለስንት ዘመን ቤት የመጣ ሲጠይቃቸው የነበረ ልጅ የሚስቱ ልጅ ነበር እና በዚህ ምክንያት ተፋቱ ተለያዩ አያችሁ ያልተነገረው እውነት ከባድ ነው ቤትን ያፈርሳልና ያለፍንበት ብዙ ሰዎች ምን አልፈበት የህይወት ውጣ ውረድ አለ በጣም ብዙ ጨለማ የሆነ ነገርና እሱን ካልተናገርን በኋላ ላይ ትዳሩ ከገባ በኋላ ሲታወቅ በጣም አደገኛ በቃ ልክ መርዝ ነው በየጊዜው ኢቭን በይቅርታ እንኳን ታልፎ በየጊዜው የሚፈነዳ ሊሆን ይችላል ያ ነገርና አንተማ እንደዚህ ስንት ዘመን ሁሉ ደብቀኝ እንዴት ነው ማምን ከዚህ በኋላ አንቺማ 20 ምናምን አመት ሙሉ እኮ ልጅ እንዳለሽ ያልነገርሽ ሴት ነሽ ደሞ አሁን በዚህ ነገር እንዳምንሽ ጠብቂያለሽ መባባል ይጀምራ ሳይፋቱ ራሱ ማለት ነው ባይፋቱ ብዙዎቹ የተፋቱ አሉ ግን ባይፋቱ እንኳን በየጊዜው የጥል መንስኤ ነው የሚሆነውና ይሄ ትዳር ያልተነገረ እውነት ካለ ትዳርን አደጋ ላይ ሊጥል ይችላል ሶስተኛው ይሄ ነው አራተኛው የፍቅር ቃላትን መቀነስ የትዳር እንትን ጣምን የትዳር ግለትን ይቀንሳል ቀደም እንዳልኳችሁ ብዙ ጊዜ ከተጋቡ በኋላ መነካካቱ ምናምን ይቀራል አይ ላቭ ዩ አፈቅራለሁ ቤቢዬ ውዴ ማሬ ፍቅሬ ይፍቅሪዬ ምናምን ሲባባሉ የነበሩ ብዙ ሰዎች ነው ያቸው በፍቅር ግንኙነት ነው እንጂ በትዳር ያ ነገር ያቆማል እንደውም ስም ሁላ መጠራት እስከሚከብዳቸው ድረስ አሁን ለምሳሌ መገርሳ ቢሆን ስሙ መገርሳ ሳይሆን ማነ አንተ ምናምን አይነት ወይም እሷንም ለምሳሌ ትብለጽ ከሆነ ስማ በቃ ድሮ ቲቪ ወይ ቲቪ ደስ ይላል በሽታ ረኳት ብቻ ቤቢ ዳርሊንግ ውዴ ምናምን ሲባባሉ የነበረው አሁን ለመጥራት እንኳን እንዲያንቋል በስሟ ለመጥራትና የፍቅር ቃላት ኮምፕሊትሊ ቀንሳል ኢትዮጵያውያን ላይ ደግሞ ይሄ በጣም ብዙ ጊዜ የሚታይ ነው ይሄ ሲሆን ደግሞ የጣሙም የትዳሩ ጣም በጣም ምክንያቱም ምንድነው መልካም ምላስ ምንድን ታረጋልሽ ነው የሆነ ታለመልማልች አይደለም የሆነ አስተሳሰባችን ለዛ ሰው በጥሩ ቃል ሲነግረን ለዛ ሰው የሚኖረን ግምት ይጨምራል ግን መጥፎ ነገር መነጋገር ከጀመረ ያርቃል ምላስ ደግሞ መስበርም ይችላል ምላስ ማኖርም ይችላልና ለመጥፎ سنጠቀምበት ትዳራችን ላይ እንዲቀዘቅዝ ይሆናል ማለት ነው ስለዚህ በፍቅር ቃላት መጠቀማችን ትተን ለስድብ የምንጠቀምበት ከሆነና ስድብ سنጀምር ትዳሩ እየከሰከሰ ቶሎ ከፍሪጅ ካላወጣ ነውና ይሄንን የምናጠፋው ነገር ካላቆም መጨረሻ ላይ በፍጭ ይጠናቀቃል ማለት ነው። ቁጥሩን እርግጠኛ አይደለሁም አምስተኛ ወይ አራተኛ ነው እናንተ ታርሙተኛላችሁ ስክሪኑ ላይ ለነገሩ በትክክል እየተጻፈው ሌላኛው ሙሉ በሙሉ ለልጆች ትኩረትን መስጠት ነው። ያው ትዳር ላይ ሲመጣ ታቃላችሁ የፍቅር ግንኙነት ላይ እንደነበረን አይነት ጊዜ አይኖረንም ልጆች ይመጣሉ ልጆችን ማሳደግ በጣም ከባድ ኃላፊነት ነው እረዳለሁ ግን ብዙዎቻችን ደግሞ ማንረዳው ነገር ሙሉ በሙሉ 100% ጊዜያችንን ለልጆች ከሰጠን ይሄም ራሱ ልጆችን ይጎዳል እንዴት ብትሉኝ ሙሉ በሙሉ ጊዜሽን ሰጠሽ ለባልሽ የሚሰጠውን ጊዜ
ነፈክሽም ታቀያለሽ ባልሽ ደስተኛ ካልሆነ አንቺ ተመልሰሽ ደስተኛ አትሆኚ ደስተኛ ባለመሆናችሁ ሁለታችሁ ደግሞ ልጆቹ ተመልሰው ደስተኛ ይሆኑ እናንተ ልጆቹን ጠቀምን ብላችሁ ነው ሙሉ በሙሉ ትኩረታችሁን ለልጆቻችሁ ያረጋችሁት የራሳችሁስ ነገር ግን ሙሉ በሙሉ ልጆች ላይ ትኩረት ስታረጉ እርስ በርሳችሁ ዲስታንሳችሁ እየሰፋ ርቀታችሁ እየሰፋ ስሜታችሁ እየቀነሰ ይሄዳል ደስተኛ አትሆኑ በጎሪት መታየት ጀምራላችሁ በፊት የነበረው ፍቅር ይቀዘቅዛል በዚህ ጊዜ እናንተ ጋር የቀዘቀዘ ፍቅር ልጆችን ማስተዋላቸው አይቀርም በነገራችን ስለዚህ ልጆች አወቁ ማለት እነሱም ተመልሰው ለነሱ ለመልካም ብላችሁ ያረጋችሁት ነገር እንደውም እነሱን የሚጎዳ ሆኖ ይገኛል ስለዚህ ሁሉም ማንንም ወላጅ ማንንም አባት ማንንም እናት ልጆቻቸውን የሚጠሉ የሉም ስለዚህ ለልጆቻችሁ የምታስቡ ከሆነ ለልጆቻችሁ የምትሰጡትን ጊዜ ትንሽ ቀነስ አርጉና ለትዳር አጋራችሁ ስጡ ትዳር አጋራችሁ በወሲብ ለማስደሰት ትዳር አጋራችሁ ለመንከባከብ ትዳር አጋራችሁ ለማክበር ትዳር አጋራችሁ በፍቅር ምንድነው ፍቅር ለመግለጽ ተጠቀሙበት እንጂ 100% ለልጆች ከሰጣችሁ እንዳልኩት እናንተ ሳትሆኑ እንደውም ይበልጥ የምትጎዱት ልጆች ናቸው ምክንያቱም ልጆች የበለጠ ደስተኛ በሆነ ቤተሰብ ውስጥ ማደግ ይፈልጋሉ ደስተኛ በሆኑ አባትና እናት ማደግ ይፈልጋሉ እናንተ ግን ሙሉ በሙሉ ትኩረታችሁን ለነሱ ስታረጉ ሴቶች ወንዶች የወሲብ ስሜታቸው እንዳላቸው ትረሱታላችሁ ትዳር ላይ ስንገባ አቃለው ስራ ለብዙ ወንዱም ላይረዳ ይችላል ወንዶችም ደግሞ ያቺ መጀመሪያ ላይ የጠበስካት ሴት መሆኗን ትረሳና ንቀት ይገባል ያቺ ያበርክላት ያቺ ውብነሽ ይያልክ በቀን 24 ሰዓት ቴክስት ስትልክላት የነበረችው ሴት ወልዳ ቦርጭ ሲመጣ በጣም ውፍረት ሲመጣ ሴክሲ መሆኗ አማላይ መሆኗ ላንተ በቃ ይደብራና ከዛ ምናልባት ደሞ አማላይ ወደ ሆኑት ሴቶች ዞር ልትል ይችላል ይሄ ልክ አይደለም ማወቅ ያለብ ቃል ገብታ ላትከዳት በሞት ልትለያዩ ነው ቃል የተጋባባችሁት ስለዚህ ተረዳ ሴቷን ብትሆኚ እኛ ትንሽ ሰነፎች ነን ማለት ኤክሰርሳይዝ እንቅስቃሴ ላንሰራ እንችላለን አንዳንድ ሲደክመን ሳንታጠብ ልንተኛ እንችላለን ይሄ ነገር ደግሞ ባላችንን ስሜት ሊቀንሰው ይችላል ስለዚህ ይሄንን ወንዱም ሴቱም ብንረዳና ይበልጥ ለትዳር አጋራችን ቦታ ብንሰጥ እንጂ ሙሉ በሙሉ ለልጆች ትኩረት መስጠት ትዳሩን ያቀዘቅዛል የመጨረሻው ትዳርን አቅልሎ መግባት እንዴ እንደው ከጓደኞቼ ጋር ስናወራ ስለ ትዳር ሳወራቸው ምንድነው በቃ አብዛኞቹ አሁን እኔ ማቃቸው አግብቷልና ስለ እጠይቃቸዋለሁ ትዳር እንዴት ቆይ አገባሽ ምናም ምን ቀላል እኮ ነው ፍቅር በጣም ያን ያህል ከባድ ምናምን አታስመስዩ ምን ከሆነ ይሆናል ካልሆነ እንፋታለን ምናምን ይሉኛልና ይሄ አቲቲዩድ ለኔ ከብደኛል ምክንያቱም ትዳርን እኔ ሁሌ መግቢያ እንጂ መውጫ አለው በያላስም ማለት በቃ ገብታል ይዘጋባል አለቀ ስለዚህ ስንገባ በእንደዚህ አይነት አቲቲዩድ በእንደዚህ አይነት ሜንታሊቲ በእንደዚህ አይነት አስተሳሰብ ካልገባን ድንገት በቃ ሰደበኝ ብለሽ ሻንጣሽን ይዘሽ ልትሄጂ ወይም ልታባረሪ ድንገት በቃ ገላመጠችኝ ክብር አልሰጠችኝም ብለሽ ልታባረራት ነው ማለት ነው ግን ትዳር እንደዛ አይነት አይደለም በቃ ትዳር ትልቅ ተቋም ነው ትዳር አንዴ ከገቡበት የሚወጣ አይደለም ብላችሁ ብታስቡ ይቀላል እንዴ ስላችሁ እየቀጠቀጠ እየወሰለተ በቃ እየተጎዳሽ በቃ እስከመጨረሻው እሱ ጋር ኖሪ ማለት አይደለም ወይም እሷን በቃ ወስልታብ ብዙ ነገር አድርጋብሽ ቻል በቃ እስከመጨረሻው ይያልኩ አይደለም ግን አትሊስት በተቻለ መጠን የፎርጊቭነስ የይቅርባይነት ልብ ቢኖርን ጥሩ ነው ምክንያቱም ትዳር ቀላል አይደለም በቃ እንደምናስበው ቀላል አይደለም እንዴ ሰው ኢቭን ለትላ ድርጅቶች ራሱ ዝም ብሎ በቀላሉ ይፈርሳል እንዴ ድርጅት እኮ እንዳይፈርስ ሲኢኦዎቹ ስራ አስኪያጆቹ በተቻላቸው መጠን ኢቭን ባንክራፕት ሆኖ ወይ የሆነ ነገር አጋጥሞት እንኳን ለማቆም ነው የሚጣረው እንጂ እንደው ለአመታት የተገነባ ነገር ይፍረስ አይባልም ትዳር ደግሞ የበለጠ ከሁሉም ተቋም የበለጠ ክቡር ነገር ስለሆነ መጀመሪያ ስንገባ ትዳርን አቅልለን ከገባን በኋላ ዋጋ ስለማይኖርን ያቀለልነው ነገር ብዙም እንክብካቤውን እናቆማለን ማክበሩን እናቆማለን በወሲብ የማስደሰቱን ነገር እናቆማለን ምክንያቱም ትዳር ለኛ ቀላል ነው በቃ ሆነ ይሆናል ካልሆነ ይቀራል ብለን ስለገባን ማለት ነው ግን እንዴ ባይሆን ጥሩ ነው ትዳርን አክብረን እንግባ ትዳርን ንቆ የገባነው ትዳሩም ይቀዘቅዝበት
ስለዚህ እነኚህ ነገሮች ናቸው ለዛሬ ያቀረብኩላችሁ ሌሎችን ማሳቦች ይኖራሉ እናንተ መጨመር ይችላልላችሁ ቪዲዮውን ከወደዳችሁት ላይክ አልወደዳችሁት ዲስላይክ ለሌሎች ማጋራ ከፈለጋችሁ ሼር ቻናላችንን ሰብስክራይብ ያላረጋችሁ ፍቅር ይመልጣል ቻናላችንን ሰብስክራይብ በማድረግ በየጊዜ የሚለቀቁ ቪዲዮዎቻችንን መመልከት ይችላልላችሁ ሐሳብ አስተያየት ኮሜንት ላይ መግለጽ ይችላልላችሁ በአደባባይ ደግሞ ሐሳቤን አስተያየቴንም አልገልጽም ጥያቄ ማለኝ የምትሉ ሰዎች ደግሞ በዋትስአፕ ስክሪኑ ላይ በመታየት ዋትስአፕ ወይም ቴሌግራም ቁጥር በመደወል ሳይሆን በድምጽ ወይም በመልእክት በማስፈር እኔ ላገኘው ይችላልላው እንግዲህ በዘገይባችሁ እንኳን መልእክታችሁን አይቼ ቶሎ ባልመልስ እንኳን ተረዱልኝ ትንሽ ቢዚ ስለሆነሽ ነው ብላችሁ እንደምትረዱም ተስፋ አለኝ በጣም ነው ማመሰግነው በሚቀጥለው ደግሞ በሌላ ርዕስ እንገናኛለን ሰላም ነው